ትራንስፖርት ፈጥያት አላፊ ነኝ። ከኛ ወረዳ አቋያ በተለይ ከመንገድ ስራ አቋያ ያለነ ችግር የመንገድ ስራ የሚሰራው በሶስት አካላት ነው። አንደኛው በፌደራል ደረጃ ነው፣ ሁለተኛው በክልል ደረጃ ነው፣ ሶስተኛው በወረዳ ደረጃ ነው። ከክልል ክልል የሚሰሩ መንገዶችን የፌደራል መንግስት የሚሰራቸው ናቸው። ከዞን ዞን እንደዚሁም የፌደራል መንግስትና የክልል መንግስት የሚሰራቸው ናቸው። ከወረዳ ወረዳ የሚንቀሳቀሱ ያሉ መንገዶችን የሚሰራው የክልል ነው። ወረዳዎች የሚሰራቸው ከቀበሌ ቀበሌ ያሉ መንገዶችን ነው የሚሰራው። ይሄ ከቀበሌ ቀበሌ የሚሰሩ መንገዶች አብዛኛውን ጊዜ በወረዳው በጀትና በህብረተሰብ ተሳትፎ የሚሰሩ መንገዶች ናቸው። ይሄ መነሻ አድርገን ስንወስድ ከኛ ወረዳ እንኳን መነሻ እናነሳ፣ በተለይ መንግስት ባለፈው በጀት ባለፈው አመትን ወደ ሁለተኛ ሶስት አመት በፊት ካይከል አንገረብ የሚሰራ በፌደራል ደረጃ የአስፋልት ኮንክሪት መንገድ ተጀምሮ ነበር። ይህም በቻይና ፕሮጀክት መንገድ ፕሮጀክት እና በስሩር መንገድ ፕሮጀክት የሚሰሩ ናቸው። በተለይ የቻይና መንገድ ስራ ከአንገረብ ወደ እስከ ቀያፋ ድረስ የሚሰራ ነው። የቻይናው የሚሰራ ነው። ምንድነው የስሩር መንገድ ስራ የሚሰራው ደግሞ ካይከል ደንጎልቶ ነው። ነገር ግን ካይከል ደንጎልቶ የሚሰራው መንገድ በተለያየ በችግር ምክንያት ያው የተቋረጠበት ሁኔታ ነው ያለው። ይህ ምንድነው የተቋረጠው? በመቋረጡ ምክንያት በተለይ የኛ ወረዳ የሰባት ቀበሌዎች በዚህ መንገድ የሚጠቀሙ ናቸው። በተለይ ደግሞ ቆላማ ናቸው። ስለዚህ የመንገድ ተደራሽነት ባለመኖሩ በከፍተኛ ደረጃ ህዝቡ ቅሬታ እያነሳ ይገኛል። ከመጀመሪያውም እንዲሰራለት ከፍተኛ ግፊት መንግስት ላይ ከፍተኛ ግፊት እያደረገ ነበር ቆይቷል። መንግስት ከፈቀደ በኋላ ደግሞ የስሩር በተለይ የስሩር መንገድ ስራ በችግር ምክንያት የተቋረጠ በጸጥታ ችግር ምክንያት እና ራሱ የስሩር መንገድ በፈጠረው ችግር ምክንያት የተቋረጠ በመሆኑ ይህ መንገድ እንዲቀጥልና እንዲሰራለትና የአካባቢ ሰው ተለወጠ የልማት ተጠቃሚ እንዲሆን በተደጋጋሚ እስከ ፌደራል ድረስ ኮሚቴ አዋቅሮ ወረዳውም አካባቢ ህብረተሰቡ ኮሚቴ አዋቅሮ በተደጋጋሚ ጥያቄ አንስቷል። ነገር ግን ይሄ መንገድ እስካሁን ድረስ የተሰራ ነገር የለውም። በዚህ ምክንያት ህዝቡ ቅሬታ እያነሳ ያለበት ሁኔታ ነው። ሌላው የምንሰራቸው መንገዶች በተለይ ደግሞ በወረዳው በጀት የሚሰሩ ከጫንድባ ገለድባ ከጫንድባ ባልደራስ የሚባሉ በህብረተሰብ ተሳትፎ እና በወረዳው በጀት የተጀመሩ ነበሩ። በዚህ ዓመት በበጀት እጥረት ምክንያት ያው ስራቸው ያልተጀመረበት ሁኔታ ነው ያለው። ይህም መነሻ አድርጎ ሰዎቹ እንዲሰራላቸው በተደጋጋሚ ጥያቄ ያቀርባሉ። ነገር ግን ቅድም ባልኩት ምክንያት መሰራት አልቻለም። ይህ መንገድ ለመስራት እየታሰበ ያለው በሚቀጥለው የበጀት ዓመት ስለሆነ በህብረተሰብ ተሳትፎ በከፍተኛ ደረጃ ህዝብ በማስተባበረሰቡ በማስተባበር ገንዘብ በማሰባሰብ እና የወረዳውን አነስተኛ በጀት በመደብደብ ይህ መንገድ ለማሰራት ያው በዝግጅት ላይ ያለን ሁኔታ ነው ያለው። ከዛ ውጭ በዚህ ዓመት አዲስ መንገድ ያው የሰራነው ነገር እንደሌለ ቢያዝ ነው። ሌላው በተለይ ደግሞ ከመንገድ ትራንስፖርት አኳያ ከጫንድባ አይከል የሚመለ መንገድ ነበር፣ የህዝብ አምቡላንሻ ነበር። ነገር ግን በተፈጠረው የጸጥታ ችግር ምክንያት ከሚያዝያ 5/2013 እስካሁን ድረስ ያው መንገዱ ያልተከፈተበት ሁኔታ ነው ያለው። በተለይ ደግሞ የዚህ ችግር ዋናው የሚሆነው ከኛ ወረዳ ውጭ የሆነ በቁጥር አንድ በሚባል ወረዳ በአጎራባች ወረዳዎች ላይ የሚፈጠር የጸጥታ ችግር ስለነበር ይህ መንገድ ተቋርጦ ቆይቷል። አሁን ላይ ግን መንግስት እየሰራ ወይም እያደረገ ባለው የህግ ማስከበር ስራ ላይ የወረዳው የጸጥታ መዋቅር፣ የፌዴራል የጸጥታ መዋቅር እና የዞን መንገድ ትራንስፖርት እና የዞን አመራሮች ከፍተኛ ትኩረት ሰጥተው በመስራታቸው እና አንጻራዊ ሰላም በመጀመሩ መንገድ ትራንስፖርት የሆነ መንገድ ከጫንድባ አይከል ተጀምሮ ያው በተሟላ መንገድ ባይሆን አሁን በቅርብ ቀን ጀምረን ህብረተሰቡ በሞላ ጎደል ያው አገልግሎት እያገኘ ያለበት ሁኔታ ነው ያለው። ይሄ በተሟላ ነው ልንል አንችልም። ያው የተቋረጠበት ሁኔታ ያለ በእርግጥ የጸጥታ ችግሩ ሙሉ በሙሉ ባለመፈታቱ መኪኖቹ ወደዚህ መጥተው ለመስራት ስጋት ስላላቸው በአግባቡ መጥተው እያገለገሉ ነው ማለት አንችልም። ነገር ግን ይህ ችግር እንዲፈታ የዞን መንገድ ትራንስፖርት ጽህፈት ቤትና የዞኑም የወረዳውም የፌዴራል የጸጥታ መዋቅርም በከፍተኛ ደረጃ እየሰራ ያለበት ሁኔታ ነው ያለው። ይህ መንገድ በመጀመሩ
የአካባቢው ህብረተሰብ በጣም ደስተኛ ነው። በተለይ ደግሞ እጅግ በጣም ከወረዳው ማዕከል ያው የኛ ቢሮችን ወረዳው ማዕከል ስለሆነ ምንም አይነት አገልግሎት እያላገኘ በመንገድ ባለመኖሩ ምክንያት አገልግሎት እያገኘ ያለው ህብረተሰቡ በከፍተኛ ምሬት እያለው ነው። ያው ፍትህ እያገኘ አይደለም። የመጥቶ ቢሮችን አገልግሎት ማግኘት አንችልም። እኛም በቀላሉ ሄደን ስራ መስራት አንችልም። በተለይ ህዝቡ በከፍተኛ ደረጃ ቅሬታ ያነሳል። ዝላይ ትክክልም ነው። እንደተባለው እንግዲህ ፍርድ ቤት እዚህ ነው ያለው። እዚህ ማዕከላችን እዚህ አይከል ላይ የኛ አጠቃላይ ተቋማችንም እዚህ ነው ያለው። ስለዚህ ምንም አይነት አገልግሎት እያገኘ ስላልሆነ በከፍተኛ ደረጃ ምሬት ያነሳል። ያም ሆነ ይህ መንግስት አሁን እየሰራ ባለውና ወረዳውም እየሰራ ባለው ሁኔታ መንገዱ በአግባቡ ከተከፈተ አገልግሎት የሚያገኝበት ሁኔታ ሊፈጠር ይችላል የሚል ሀሳብ ነው ያለን በእኔ በኩል። ከዚህ ጋር ሳልወጣ በተለይ ደግሞ እኛ የመንገድ ደህንነቱን በተመለከተ ያው ሁለት ሙያተኞች ነው ያሉን እንደኛ ጽህፈት ቤት ያለን ቀበሌ። በተለይ ደግሞ መንገዱ አቋርጦ የሚሄድባቸው ኢንተርናሽናል መንገዱ አቋርጦ የሚሄድበት በእኛ ቀበሌ በእኛ ወረዳ ላይ አንድ ቀበሌ ላይ ነው። እሱ ላይ ሁለት ሙያተኞች መድበን ያው የመንገድ ደህንነቱ ስራ በተገቢ መንገድ እየተሰራ ያለና ደንብ የተላለፉ እና ደንብ የጣሱትንም በመመሪያና በአሰራሩ መሰረት ያው ህጋዊ እርምጃ እየተወሰደ እስካሁን ድረስ ወደ ወረዳችን እንኳን ኦልሞስት ወደ 70 ሺህ ምናምን በዚህ ሁለት ወር ውስጥ ማለት ነው ወደ ወረዳችንም ወደ 70 ሺህ ምናምን አካባቢ ያው ገቢ ያደረግንበት ሁኔታ ነው ያለው። ስለዚህ ይህን እያጠናቅረን የምንቀጥልበት ሁኔታ ነው የሚኖረው። እንደ አጠቃላይ ግን እንደኛ ወረዳ በተለይ ቅድም ለመግለጽ እንደሞከርኩት የሱሮር መንገድ ስራ በተለይ ካይከል ደንጎልቶ ያለው መንገድ ግን እንደሚመለከታቸው አካላት በፌዴራል የሚሰራም ስለሆነ የፌዴራል አካላት ከፍተኛ ትኩረት ሰጥቶ ይህ መንገድ የሚሰራበት መንገድ ሊፈጠር እና የበላይኛውም አካል ትኩረት እንዲሰጠው እኔም በዚህ አጋጣሚ አጽንኦት መስጠት የማቀርበው በጣም ከፍተኛ ችግር እንዳለ አርሶ አደሩ ማዳበሪያ እየወሰደ አይደለም። አርሶ አደሩ የታመመ ሰው መጥቶ ሕክምና እየወሰደ አይደለም። ወላድ እዛው እየሞተ ነው ያለው። ህጻናት በዛው እየሞቱ ነው ያሉት። ወደ መሀል አርማጮ ለመሄድ ወንዝ አለ፣ ትልቅ ወንዝ። ወደዚህ ለመምጣት የመንገድ ችግር አለበት። ስለዚህ የሰባት ቀበሌ ህዝብ በዛ ላይ በከፍተኛ ደረጃ ጉዳት እየደረሰበት ስለሆነ ያው የፌዴራሉ መንግስት እንግዲህ ይሰማናል ብዬ አስባለሁ። እና አሁን ማለት ሊሰማን ይችላል በዚህ መንገድ አጋጣሚ ብዬ ስለማስብ እንደው ትኩረት ሰጥቶ ይሄ መንገድ የሚቀጥልበት ሁኔታ ቢፈጠር የሚል ሀሳብ ያለኝ ነው።